ሰላም ጤና ይስጥልኝ እንዴት ናችሁ ያቦጊዳ ቤተሰቦች ቴዲ ነኝ ካቦጊዳ ሚዲያ በዛሬው ፕሮግራማችን እንግዲህ YouTube የከፈተልንን አዲሱን ምርጥ ሴቲንግ በተለይ ሞኔታይዝ ላልሆናችሁ ሰዎች እጅግ በጣም የሚጠቅማችሁ ሴቲንግ ነው ይሄንን ሴቲንግ ሳታዩ በፍጹም ሞኔታይዝ ለማድረግ እንዳትሞክሩ ለዚህ አስተማሪና ቁም ነገር አዘል ቻናል አዲስ ከሆናችሁ Subscribe ማድረግ እንዳትረሱ አሁን ወደ ጉዳያችን እንገባለን በርካታ የቻናላችን ተከታዮች እንግዲህ በቅርብ ጊዜ ውስጥ ሞኔታይዝ ሲሆኑ YouTube አልቀበልም ይላቸው ነው ምንም የሰው ኮፒራይት ፋይል ሳይኖርባቸው እንደዚሁም ደግሞ የራሳቸው ጄኒዩን ነው የራሳቸው ፋይል እየሰሩ ሰዎችን YouTube አልቀበልም ይላቸው ነበር እነዚህ ነገሮች እንግዲህ በምን አይነት ምክንያት እንደመጡ ዛሬ በዝርዝር አሳያቸዋለሁ ማለት ነው እንግዲህ የዛሬው ሴቲንግ YouTube በዚህ አመት ካመጣቸው ምርጥ ከሚባሉ ሴቲንጎች አንዱ ነው ሊባል ይችላል ስለዚህ ይሄ ነገር እንዴት ነው የምንጠቀመው ምንድነው መልእክቱ የሚለውንም በግልጽ አስረዳቸዋለሁ ማለት ነው ስለዚህ አሁን ወደ ፕሮሰስ ስንገባ ይሄንን ሴቲንግ ብዙዎቻችሁ አይታችሁት ሊሆን ይችላል እንደተለመደው እንግዲህ በሞባይል የምትጠቀሙ ዲስክቶፕ ሳይት ላይ ታረጋግታላችሁ ጎግል ክሮማችሁን ከከፈታችሁ በኋላ ከላይ ሶስቷን ነጠብጣብ በመንካት ወደ ዲስክቶፕ ሳይት ትቀይሩታላችሁ ማለት ነው ከዛ YouTube ስቱዲዮ ላይ ገብተን ይሄ ሞኔታይዜሽን የሚለው ቦታ ጋር ስንመጣ ይሄንን ቦታ እናያለን እዚህ ጋር ነው እንግዲህ ሰዓታችንን ዋቻውራችንን እምናይበት የነበረው እንደምትመለከቱት ደግሞ አዲስ ሴቲንግም ተከፍታለች እዚህ ጋር እንደምትመለከቱት ይሄ ቻናል የቤተሰብ ወደ 1820 ሰብስክራይበር አለው 3272 ሰዓት አለው ከዛ በኋላ ደግሞ አዲሷ አክቲቭ ኮሚኒቲ ጋይድላይን ስትራይክ ምትሏ ሴቲንግ ተከፍታለች ይሄ ሴቲንግ ምንድነው ጥቅሙ የሚለውን አሁን በግልጽ አስረዳቸዋለሁ ይሄ ሴቲንግ ለምን እንደሚጠቅመን ብዙዎች እንግዲህ በላይቭ ላይም ብዙ ጊዜም ተነጋግረውናል ከሁለት ወር በፊት እንግዲህ YouTube ላይ አክቲቭ ኮሚኒቲ ጋይድላይን ስትራይክ ካለባችሁ ቻናላችሁን ሞኔታይዝ ማድረግ አትችሉም ማለት ነው ይሄ ማለት ነው ይሄ አክቲቭ የሆነው ኮሚኒቲ ጋይድላይን ስትራይኩ ኤክስፓየርድ የሚያደርገው ከ3 ወር በኋላ ነው ከ3 ወር በኋላ ነው እንግዲህ ድጋሚ አፕላይ ማድረግ የምንችለው ማለት ነው ክብሯን የቻናላችን ቤተሰቦች አክቲቭ ኮሚኒቲ ጋይድላይን ስትራይክ የሚባሉት ነገሮች ምንድን ናቸው የሚሉትን ነገሮች በዝርዝር አስረዳቸዋለሁ አክቲቭ ኮሚኒቲ ጋይድላይን ስትራይክ የሚባሉት YouTube ላይ የራቁት ቪዲዮዎችን ከለቀቅን ሰዎችን የሚጎዱ የጥላቻ ንግግሮችን ዘረኛ ንግግሮችን ሴቶችን ዝቅ የሚያደርጉ እንስሳቶችን አቢዩዝ የሚያደርጉ እንደዚሁም ሴቶችን አቢዩዝ የሚያደርጉ ቪዲዮዎችን እምንለቅ ከሆነ በጣም ብዙ ናቸው ኮሚኒቲ ጋይድላይን የሚባሉት የጦር መሳሪያ ዝውውር የድራግ አጠቃቀም አደንዛዥ እጾችን አጠቃቀሞች እምናስተላልፍበት ከሆነ በዛ ቪዲዮ YouTube ኮሚኒቲ ጋይድላይን ስትራይክ ይልክብናል ማለት ነው ስለዚህ እዚህ ጋር እንደምትመለከቱት የቻናል ቤተሰብ 0 አክቲቭ ኮሚኒቲ ጋይድላይን ይላል ስለዚህ ራይት አድርጎታል እንደምትመለከቱት እዚህ ጋር ባረንጓዴ ራይት አድርጎታል ስለዚህ ይህ የቻናል ቤተሰብ ሞኔታይዝ ማድረግ ይችላል ማለት ነው ምክንያቱም ምንም አክቲቭ ኮሚኒቲ ጋይድላይን ስትራይክ የለበትም ማለት ነው ግን ኮሚኒቲ ጋይድላይን ስትራይክ ቢኖርበት እዚህ ጋር ቁጥሩን ይጽፍለታል 1 ካለበት 1 ሁለት ካለበት ደግሞ ሁለት ይሏል 3 ካለ እንግዲህ ያው ቻናል ኦሬዲ ይዘጋል ስለዚህ እዚህ ጋር ካለባችሁ አክቲቭ ኮሚኒቲ ጋይድላይን ስትራይክ ምትሏ ቦታ ጋር እቺ 0 ምትሏ 1 ትሆናለች ከዛ እዚህ ጋር ራይት ያለው ደግሞ ኤክስ ይሆናል ማለት ነው ስለዚህ ይሄ አክቲቭ ኮሚኒቲ ጋይድላይን ስትራይክ ያለባቸው ሰዎች ቻናላቸውን ሞኔታይዝ ማድረግ አይችሉም ማለት ነው በአዲሱ ህግ መሰረት ስለዚህ ክብሯን ቻናላችን ቤተሰቦች ብዙ ሰዎች በጠየቁ መሰረት አክቲቭ ኮሚኒቲ ጋይድላይን ስትራይክ ያለባቸው ሰዎች በዚህ መንገድ ሞኔታይዝ ማድረግ እንደምትችሉና እንደማትችሉ ማወቅ ትችላላችሁ ማለት ነው አሁን ደግሞ አንዳንድ ሰዎችን ግራ ስለሚያጋባው ነገር ልንገራችሁ ብዙ ሰዎች ኮሚኒቲ ጋይድላይን ስትራይክ እንደዚሁም ስትራይክና ኮፒራይት ክሌም አንድ አይነት የሚመስላቸው ሰዎች አሉ። እነዚህ ፍጹም የተለያዩ ነገሮች ናቸው። ኮፒራይት ክሌም ማለት ይህ እንደምትመለከቱት አሁን እዚህ ጋር ታይፑ ወይም ደግሞ የመጣብኝ ኮፒራይት ክሌም ነው ይላል እንደምታዩት እዚህ ጋር ልዩ ቀን የሚለውን የሄኖክ አበበን ዘፈን ተጠቅመሃል ብሎ ክሌም ነው የመጣብኝ ወይም ማስጠንቀቂያ ነው ይሄ ቪዲዮ ላይ እዚህ ጋር የለቀቀው እዚህ ቪዲዮ ላይ የሄኖክ አበበን ልዩ ቀን የሚለውን ዘፈን ተጠቅመሃል ስለዚህ ይሄ ቪዲዮ ሞኔታይዝ መሆን አይችልም ነው ያለኛለው ጉዳቱ ምንድነው እዚህ ቪዲዮ ላይ ማስታወቂያ መሄድ አይችልም ማለት ነው ይህም ማለት ባጭሩ ገንዘብ መስራት ይሄ ቪዲዮ አይችልም ነው እንጂ ቻናሌ ላይ ጉዳት የለው ማለት ነው እዚህ ጋር እንደምታዩት የሲዲ ቤቢ ባለቤት ነው ባለቤትነቱ የሲዲ ቤቢ ነው ይሄ ዘፈን ስለዚህ ይሄ ዘፈን ኮፒራይት ስላለበት ወይም ክሌም ስላለበት ሞኔታይዝ መሆን አይችልም ነው ጉዳቱ ኮፒራይት ስትራይክ ሲባል ግን የዛን ቪዲዮ ወይም የአንድን ሰው ቪዲዮ ሙሉ ለሙሉ ወስደን አለበለዚያም ደግሞ የዩቲዩብን ህግና ስርዓት ደንብ አልፈን ስንገኝ ያ ቪዲዮ በዩቲዩብና ወይም ያንን ቪዲዮ በወሰድንበት ሰው አማካኝነት ያ ቪዲዮ ከቻናላችን ላይ እንዲጠፋ ሲደረግ ያ ኮፒራይት ስትራይክ ይባላል ማለት ነው ስለዚህ ክሌም ያለባችሁ ሰዎች ቅድም ያልኳችሁን ሞኔታይዜሽን ማድረግ ትችላላችሁ ኮፒራይት ስትራይክ ወይም
YouTube Community Guideline Strike ያለባችሁ ብቻ ናችሁ ያ strike expired እስከሚያርግ ድረስ እስከ 3 ወር ድረስ monetize ማድረግ የማትችሉት ማለት ነው። ስለዚህ ክብሯን የቻናላችን ቤተሰቦች እዚህ ስክሪን ላይ እንደምትመለከቱት በሞባይላችሁ ወደ ዲስክቶፕ ሳይት ከቀየራችሁት በኋላ እነዚህን 3ቱ ነገሮች በትክክል 3ቱም በአረንጓዴ ራይት መደረጋቸውን እርግጠኛ ሆናችሁ ሞኒታይዝ ማድረግ ይኖርባችኋል ማለት ነው። አለበለዚያ ግን አንድ ወር ቅጣት ይኖራል። ከዛ በኋላ ድጋሚ ከአንድ ወር በኋላ ጠብቃችሁ ነው ሞኒታይዝ ማድረግ የምትችሉት ማለት ነው። አለበለዚያ ደግሞ ኮሚኒቲ ጋይድላይን ስትራይክ ካለባችሁ ያ ኮሚኒቲ ጋይድላይን ስትራይክ ኤክስፓየርድ እስከሚያርግ እስከ 3 ወር ድረስ መጠበቅ ይኖርብናል ማለት ነው። ምናልባት አንዳንድ ዩቲዩበሮች ላይ ይሄንን ሴቲንግ ላታዩ ትችላላችሁ፣ ግን ዩቲዩብ ቀስ ያለ የሁሉንም ይከፍቷል ማለት ነው። ክብሯን የቻናላችን ቤተሰቦች በዛሬው ፕሮግራማችን እንግዲህ እጅግ በጣም ወሳኝ የሆነ ትምህርት እንደነገርኳችሁ ተስፋ አደርጋለሁ። ይሄ ቪዲዮ ለሰዎች ይጠቅማል ያስተምራል ብላችሁ ካሰባችሁ ሼር እንድታደርጉልኝ ጠይቃችኋለሁ። ይሄንን ቪዲዮ ላይክ ማድረግ እንዳትረሱ፣ አዲስ ከሆናችሁ ደግሞ ሰብስክራይብ ማድረግ እንዳትረሱ። በሚቀጥለው አስተማሪና ቁም ነገር አዘል ፕሮግራም ይዤላችሁ እስክመጣ ድረስ ቸር ያቆየን።